የህይወት ገጾች በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም የህይወት ገጾች ሁሉ የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል። የተሳተፉ ዕውቀት የሚያገኙበት የሬዲዮ ፕሮግራም ክቡራትና ክቡራን በእያላችሁበት ሰላምታችን ይድረሳችሁ። የትገጾች ሬዲዮ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። የስነ ልቦና ጉዳዮችን፣ ማህበራዊ ጉዳዮችንና የስነ አምሮ ሐሳቦችን መሰረት አድርጎ ወደ እናንተ የሚደርሰው የሬዲዮ ፕሮግራማችን ጋር ሙሉ አዳም ታምሩና የሻምባ ወርቄ ቆይታ እናደርጋለን። ዛሬ ግን በልዩ መንገድ የስነ ልቦናዊ ሁኔታዎችን ከማህበረሰብ ቀውስ ጋር አያይዘን በተያያዘም ደግሞ ስነ አምሮዊ የሆነውን ሐሳብ አንስተን ከባለሙያ ጋር ቆይታ አድርገናል። ስነ አምሮ ባለሙያ ጋር ወይም የዶክተር ዳዊት አሰፋ የስነ አምሮ ስፔሻሊስት ናቸው። ከሳቸው ጋር ቆይታ አድርጋልና ይሻምበው እሱን አዳምጠን ተመልሰን የምንገናኝ ይሆናል። ወደ ሐሳባችን እንገሰግሳለን። አብራችሁን ቆዩ። ጤና ይስጥልን ዶክተር። ጤና ይስጥልን ወንድም፣ እንደምን ነው? እግዚአብሔር ይመስገን። እንግዲህ ውድ ጊዜዎትን ሰጥተው ከኛ ጋር ቆይታ ለማድረግ ስለወደዱ በአድማጮቻችን ስም እጅግ አድርገን እናመሰግኖታለን። እሺ፣ እኔም አመሰግናለሁ ለጋበዛችሁ። መልካም። እንድናነሳ የወደድነው የመወያያ ርዕሰ ጉዳያችን ማህበራዊ ቀውስንና የአእምሮ ጤናን በተመለከተ ነው። እንግዲህ በእነዚህ ጉዳዮች ላይ እስኪ ለመጀመሪያ እንዲሆነን ማህበራዊ ቀውስ ስንል ምን ማለታችን ነው? ከዚህ ጋር አያይዘን ደግሞ እስኪ የአእምሮ ጤና ስንልስ ምን ማለት ነው የሚሉትን ሐሳብ እናንሳና ቀጣይ ውይይታችን ደግሞ እናደርጋለን። በጣም ጥሩ። እንግዲህ በእኔ አረዳድ ማህበራዊ ቀውስ የምንለው ሰፊ የሆኑ አጀንዳዎችን ያቀፈ ትልቅ ሀሳብ ነው። ይሄ አሉታዊ የሆነ ስቴት ወይም ሁኔታ በአብዛኛው የሚፈጠረው በአንድ ማህበረሰብ ውስጥ ያለው የማህበረሰቡ እርስ በርስ የተሳሰረበት አዎንታዊ ትስስር እና መስተጋብር ላይ ተጽዕኖ የሚፈጥሩና ያንን ትስስር የሚያላሉ ምክንያቶች በሚፈጠሩበት ጊዜ የሚከሰተውን የማህበረሰብ ሁኔታ ለመግለጽ የምንጠቀምበት ቃል ነው። ስለዚህ ከግለሰብ አልፎ በአንድ አካባቢ በሚኖር ማህበረሰብ በስፋት በጋራ የሚጋለጥበት አሉታዊ ሁኔታ ለመግለጽ ነው። አብዛኛው መገለጫው ስነ ልቦናዊ ሊሆን ይችላል፣ ግን መንስኤው ጦርነት፣ ግጭት፣ መፈናቀል ወይም ኢኮኖሚያዊ ድቀት እና ተግዳሮቶች ሁሉ በመንስኤነት ሊጠቀሱ ይችላሉ ማለት ነው። መልካም። ማህበራዊ ቀውስን ከአእምሮ ጤና ጋር ማያያዝም ስለወደድን አእምሮ ጤና ምንድን ነው የሚለውን ደግሞ እስኪ እንይ። በጣም ጥሩ። እንግዲህ የአእምሮ ደህንነት ወይም ጤና እንዲጠበቅ በርካታ ግብዓቶች መሟላት ይኖርባቸዋል። ለአእምሮ ጤና መዛባት መንስኤ የሚሆኑ ተብለው ከሚገለጹ ምክንያቶች ውስጥ በዋነኛነት ማህበራዊ ቀውስ ወይም አለመረጋጋት አንዱ ነው። ምክንያቱም ለአእምሮ ጤና መጠበቅ ማህበራዊ፣ ፖለቲካዊ እና ማህበራዊን አንድ ላይ አስተሳስረን ልናየው እንችላለን። ደህንነት ወሳኝነት ስላለው፣ ምክንያቱም ግለሰቦች የማህበረሰብ አካል ስለሆኑ፣ ግለሰቦች ደግሞ በአስተዳደጋቸው በተለይ በአእምሯቸው የእድገት ሁኔታ ውስጥ ትልቁ አስተዋጽኦ የሚገኘው በአካባቢያቸው ካለ ሌላ ሰው ወይም ማህበረሰብ ከቤተሰብ ጀምሮ ጎረቤት እና የአካባቢ ማህበረሰብ የሚያደርገው አስተዋጽኦ ነው። ልክ ሰውነታችን በምግብ እድገቱን ጠብቆ እንደሚሄደው አእምሯችን እየተመገበ እንደ ግብዓት እየተጠቀመ የሚጎለምሰው እና የሚያድገው ደህንነቱ የሚጠበቀው በዙሪያው ካለው ማህበረሰብ ጋር በሚፈጥረው ስነ ልቦናዊ መስተጋብር ነው። ስለዚህ የማህበራዊ ቀውስ ቀጥተኛ የሆነ ለአእምሮ ጤና መዛባት፣ ለአእምሮ ህመም ምክንያት የሚሆን
ትልቅ ምክንያት የሚሆን ፋክተር ነው ማለት እንችላለን። ስለዚህ በስፋት ማህበራዊ ቀውስ ስንል አብዛኛውን የማህበረሰብ አካል ላይ ተጽዕኖ የሚኖረው በመሆኑ ማህበራዊ ቀውስ በሚገጥምበት ጊዜ የዛ ማህበረሰብ አባላት ግለሰቦች በብዛት ለአእምሮ አለመረጋጋት እና ከፍ ባለ ደረጃም ለአእምሮ ህመም ይጋለጣሉ። ስለዚህ ትስስራቸው እንደው ቀጥተኛ እና በምክንያት የሚገለጽ ምክንያታዊ ትስስር ያላቸው ናቸው እና ቀጥተኛ አስተዋጽኦ ያለው ነው፣ ግልጽ የሆነ ነገር ነው። በዚህ የተነሳ በማህበራዊ ቀውስን በሚያስከትሉ አውዶች ውስጥ ለምሳሌ በጦርነት፣ በመፈናቀል፣ በግጭት ውስጥ የሚያልፍ ማህበረሰብ ከአዘቦት ጊዜው ወይም ከሌላ በዚህ ሁናቴ ውስጥ እያለፈ ካልሆነ ማህበረሰብ አንጻር ሲታይ በከፍተኛ ደረጃ የአእምሮ ጤና መቃወስ ይበዛል። መደበኛ የሆኑ ወይም የተለመዱ የአእምሮ ህመም ችግሮች የምንላቸው ለምሳሌ ከጥፍ በላይ ይጨምራሉ። እንደዚህ ባለ ማህበራዊ ቀውስ ተጋላጭ በሆነ ማህበረሰብ ውስጥ እና ትስስሩ ቀጥተኛ የሆነ ትስስር ነው ያላቸው ማለት ነው የአእምሮ ጤና እና ማህበራዊ ቀውስ። ጥሩ ዶክተር፣ ሀሳቦችን ቀደም ብለው ማንስተውልናና በደንብ ትኩረት አድርገን እንድናነሳው በተለይ እዚህ ማህበራዊ ቀውስ እንዲሁም አለመረጋጋት ቀደም ብለው ሲያነሱት እንደነበረው የምጣኔ ሀብት ጋር ምግብ በተገናኘ በብዙ መንገዶች ነው ሊገለጽ የሚችለውና እስቲ ከአእምሮ ጤና አንጻር መገለጫቸው ምንድን ነው እስቲ ሰፋ አድርገን ማየት ብንችል። የአእምሮ ጤና መዛባት የሚገለጽባቸው መንገዶች በርካታ ናቸው። የአእምሮ ህመም ስንልም በርካታ የህመም አይነቶችን ነው የሚይዘው። ከ300 በላይ የሚሆኑ የአእምሮ ህመም አይነቶች አሉ። አእምሮ ህመም ስንል በማህበራዊ ቀውስም ይሁን በሌሎች ምክንያቶች የተለያዩ የአእምሮ ህመም አይነቶች ይከሰታሉ። በተለይ ግን የተለመዱ የአእምሮ ህመም አይነቶች የምንላቸው እንደ ድብርትና ጭንቀት የመሰሉ ኮመን ሜንታል ዲስኦርደርስ በመደበኛ ህይወትም ውስጥ የሚኖሩ ሆነው በብዛት የሚከሰቱ ሆነው እነዚሁ ማህበራዊ ቀውስ ሲከሰት በይበልጥ ከጥፍ በላይ ይጨምራሉ። ስለዚህ በብዛት የምናያቸው ሰዎች በድብርት ወይም ድባቴና በጭንቀት ህመም ተጠቅተው እናያለን ማለት ነው። እንደዚህ ባለ ቀውስ ወቅትና የተለመዱት እነዚህ ናቸው። እነዚህ ደግሞ መገለጫቸው ያው ደስተኛ ለመሆን መከፋት፣ ተስፋ መቁረጥ እነዚህ ናቸው የድባቴ ምልክቶች የምንላቸው። የጭንቀት ደግሞ ሀሳብ በሀሳብ መወጠር፣ የተለያዩ አካላዊ የህመም ስሜቶች መሰማት፣ ድካም፣ እንቅልፍ ማጣት፣ በትንሹ በትልቁ መጨነቅ እና ውጥረት ውስጥ መግባት እነዚህ ሁሉ በብዛት ሊከሰቱ የሚችሉ ዋነኛ መገለጫዎች እነዚህ ይሆናሉ። እንደ ማህበራዊ ቀውሱ መንስኤ ሁኔታ ደግሞ ብዙ ጊዜ የማህበራዊ ቀውስ በድንገት የሚከሰቱ የማህበራዊ ቀውስ ኢመርጀንሲ የሆኑ ሲትዌሽን መነሻቸው ብዙ ጊዜ ጦርነት፣ መፈናቀል ወይም ደግሞ አንዳንዴ እርስ በርስ ግጭት፣ ማህበራዊ ግጭቶች ሊሆኑ ይችላሉ። እነዚህ ደግሞ ሰው ሰራሽ የሆኑ ችግሮች ሆነው ለምሳሌ በጦርነት ወቅት የሚከሰቱ በጣም አስጠቃቂ የሆኑ ድርጊቶችን ግለሰቦች ወይም በዛ ጦርነት ውስጥ የሚያልፉ ሰዎች ለመታዘብ ይበቃሉ እና ያ አስጠቃቂ የሆነ ልምድ በአእምሯቸው ላይ የሚኖረው ተጽዕኖ የድህረ አደጋ ጭንቀት ወይም ውጥረት ችግር የምንለውን ፖስት ትሮማቲክ ስትረስ ዲስኦርደር ያመጣል። ስለዚህ ያ ነገር አሉታዊ የሆነው በምስልም በድምፅም ሊሆን ይችላል፣ ያዩትና ያስተዋሉት ነገር ተቀርጾ በአእምሯቸው ይመላለሳል። ጦርነቱ ወይም ግጭቱም ካለፈ በኋላ እንዲሁ በቀንም በሌሊትም የመቃዠት የመባነን ያንን ምስል ወይም ድምፅ ደጋግሞ ማየት፣ መስማት፣ እንቅልፍ ማጣት፣ መበርገግ፣ ዙሪያን አካባቢን ሁሉ አለማመን
እነዚህ እነዚህ ጋር ተያይዘው የሚመጡ ችግሮች ግን ፖስትትራማቲክ ስትረስ ዲስኦርደር እንላቸዋለን። ስለዚህ እንደ መንስኤው ያስጠቃቂነት ደረጃና ሁኔታ መገለጫዎች በተለያየ መልኩ ሊመጡ ይችላሉ። የአእምሮ ህመም አይነቶች በጣም በርካታ ስለሆኑ ከዚህም ውጭ ሆኖ እነዚህ እንግዲህ በብዛት ልናስተውላቸው የምንችላቸው ሆነው ግን ከዚህም ውጭ ሆኖ ቀደም ካልኩት 300 ምናምን በላይ ከሚሆኑ የአእምሮ ህመም አይነቶች ውስጥ ማናቸው ሊከሰቱ ይችላሉ? ኦሬዲ ደግሞ ከዛ ቀደም ብሎ ከቀውሱ በፊት በአእምሮ ህመም ችግር ውስጥ ያሉ ሰዎች ቢኖሩ እና ምናልባት በመድኃኒት በህክምና የመረጋጋት ሁኔታ ላይ የነበሩ ከሆኑ ደግሞ የማገርሸት እድሉ ከፍ ይላል። ህክምናቸውን ማቋረጥ መስተጓጎል አለ። ይህ ሁሉ ለከባድ ጭንቀት እና ለህመም ለአእምሮ ህመማቸው ቅርሻት ያጋልጣቸዋል። ስለዚህ እነዚህ ናቸው ምናልባት ሊጠቀሱ የሚችሉ የአእምሮ ጤና መዛባት ሁኔታ መገለጫዎች። ስለዚህ እነዚህ ማህበራዊ ቀውሶች ሲገጥሙን ስነ ልቦናዊ ዝግጅታችን ምን መሆን ይገባዋል? በጣም ጥሩ። ምንድነው የስነ ልቦናዊ ዝግጅቱ? በአጠቃላይ ከመከላከል ከመጠበቅ አንጻር ከሆነ ከቀውሱ በፊት ልናረጋቸው የሚገቡ ነገሮች ሊሆን ይችላል። በእርግጥ አንዳንዴ ቀውስን ገምተን ወይም ደግሞ ጠብቀን በጠበቅነው ልክና ሁኔታ ይመጣል ማለት ላንችል እንችላለን። ብዙ የቀውስ ሁኔታዎች በድንገት የሚከሰቱ ይሆናሉና ለዛ ተብሎ ዝግጅት ያታሳቢ ተደርጎ ብዙ ጊዜ ዝግጅት ላይኖር ይችላል። ግን በአጠቃላይ ግን በህይወታችን ውስጥ ያሉ ጤናማ የሆኑ የስነ ልቦና ግንባታ እና የማህበረሰብ በድንገትም ይሁን ተጠብቀው የሚመጡ ቀውሶችን በአግባቡ ለማለፍ የተሻለ እድልን ይፈጥራሉ። ስለዚህ እነዚህ ምንድን ናቸው ስንል አንደኛ በማህበረሰብ ደረጃ ካየነው በማህበረሰቡ መካከል ያለው ትስስር እነዚህን ደግሞ ትስስር ለማጠንከር የሚጠቅሙ ማህበራዊ መንፈሳዊ ተቋማት አሉ። በአጠቃላይ ማህበረሰቡ በወል የሚጠቀምባቸው ወይም የሚገለገልባቸው ተቋማት ጠንካራ ተቋማት ሲኖሩ የተሻለ የማህበረሰቡ ስነ ልቦና በጠንካራ መሰረት ላይ ይገነባል። ስለዚህ መንፈሳዊ ሃይማኖታዊ ተቋማትም ያላቸው በሰላማዊ መንገድ በማህበረሰቡ ዘንድ ያላቸው ተቀባይነት እንዲሁም ደግሞ በጎ ተጽዕኖ ከፍተኛ አስተዋጽኦ ይኖረዋል። እንዲሁም በማህበረሰቡ ውስጥ ያሉ ገንቢ የሆኑ እሴቶችን ለማጎልበት የሚጠቅሙ የበጎ ሰዎች፣ ትልልቅ ሰዎች፣ ሽማግሌዎች ተጽዕኖ ራሱ የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል። በማህበረሰብ ውስጥ ያለው እርስ በርስ የመደጋገፍ የመዋደድ ትስስር እነዚህ ሁሉ የራሳቸው ዋጋ አላቸው። የመረዳዳት የመተዛዘን እና አብሮ የመኖር እነዚህ እሴቶች ናቸው በኋላ ላይ ቀውስም ሲገጥም እንደ ትልቅ ገንዘብ የሚሆኑ እነዚህ ናቸው። ወደ ከሰፊው ማህበረሰብ ደግሞ ወደ ንዑስ ወደ ሆኑ አካላት ወደ ታች ወረድ ስንል ደግሞ ያው ቤተሰብን ነው የምናገኘው። እና በቤተሰብ ደረጃ ለልጆች ከሚደረግ እንክብካቤ ጀምሮ በአዋቂዎች መካከል በእናት አባት መካከል ያለው ግንኙነት መስተጋብር ምን ያህል በቁ የሆነ ስነ ልቦናዊ ተጽዕኖ አለው? ሰላማዊ ቤተሰብ አለ? ምን ያህል ሰላም አለ በቤተሰብ መሀል? እነዚህ ነገሮች ከፍተኛ የሆነ አስተዋጽኦ አላቸው። በተለይ ልጆች በጣም ተጋላጭ ከሚሆኑ የማህበረሰብ ክፍሎች መካከል በዋነኛነት ልጆች ናቸው። በዚህ ቀውስ ጊዜ የሚጎዱት አእምሯቸውም ለጋ ነው። በቀላሉ ብዙ ነገር አሉታዊ ነገር ዘላቂ ተጽዕኖ ሊያመጣባቸው ይችላል። ስለዚህ ቀደም ብሎም ቢሆን ከቀውስ በፊት
በአጠቃላይ በልጆች አስተዳደግ ላይ የምንከተለው መንገድ የራሱ ከፍተኛ አስተዋጽኦ ይኖረዋል ማለት ነው። እንዲሁም የትምህርት ተቋማት ደግሞ ልጆች እንግዲህ የተወሰነውን ጊዜ ነው ከቤተሰብ ጋር የሚውሉት፣ ቀላል የማይባል ጊዜ ደግሞ በትምህርት ተቋማት ውስጥ ያሳልፋሉ። በእነዚህ ትምህርት መስጫ ተቋማት ውስጥ ያለውስ ከባቢ ምን ይመስላል? ስለዚህ ምክንያቶቹ በጣም በርካታ ናቸው። በትስስር በቅንጅት መሰራት ያለባቸው በርካታ ነገሮች ይኖራሉ። በተለይ ደግሞ ኃላፊነት መውሰድ የሚገባቸው በተቋም ደረጃ በግለሰብ ደረጃ ደግሞ በጎ ተጽዕኖ ማሳረፍ የሚችሉ ታዋቂ ሰዎችና ሽማግሎች በተለየ ሁኔታ በደህናም ወቅት በቀውስም ጊዜ አስተዋጽኦቸው ከፍ ያለ ይሆናል። ማህበረሰቡን ማስተሳሰር የሚጠቅሙ ፒላሮቻችን ስለሆኑ ማለት ነው። እንደው ቀውሶችንስ ዶክተር፣ ማህበራዊ ቀውሶችን ከመፍታት አንጻርስ ምን መደረግ አለበት? ማን ምን ማድረግ አለበት? በተለይ ከመንግስት አንጻር ከግለሰብ አንጻር እንደ ማህበረሰብ ምን መደረግ አለበት ቀውሶችን ከመፍታት አንጻር? በጣም ጥሩ ጥያቄ ነው። የቀውስ መፍቻ መንገዶች አንደኛ ከመነሻ መንስኤዎች ጋር የተሳሰረ ሊሆን ይችላል። እነሱን በውል ለይቶ ማወቅ ጠቃሚ ነው። በርግጥ በድንገተኛ ቀውስ ጊዜ መቅደም ያለበት ነገር በማስቀደም ፕራዮሪቲ ሴቲንግ ወይም ቅድሚያ የሚሰጣቸው ይላል። በደረጃ መስራት የሚገባንና ትኩረት ማድረግ የሚገባን ነገር ዘርዝረን ለይተን ማስቀመጥ ይኖርብናል። ሁሉ የሚቀድመው ድንገተኛ የሆኑ ወዲያውኑ መፈታት ያለባቸው ከጤናም ከደህንነትም ጋር የተያያዙ ጉዳዮችን ትኩረት መስጠት ነው የሚያስፈልገው። ስለዚህ የቀውሱ መንስኤ የሚወስነው ነው። በአብዛኛው ግን ከባድ ቀውስ ውስጥ ሰዎች ደህንነታቸው አደጋ ላይ ይወድቃል። ያንን ደህንነት ለማስተካከል በሚደረጉ ስራዎች ሁሉ ማህበረሰቡ የራሱ ድርሻ እርስ በርስ የመተጋገዝ ሁኔታ ኖሮት፣ መንግስት ደግሞ በልዩ ትኩረት ያንን አጋጣሚ ተጠቅሞ የመፍትሄ አቅጣጫዎችን በድርጊት የሚገለጹ የመፍትሄ መንገዶችን መከተል ይኖርበታል። መጀመሪያ ደህንነት ስለሚቀድም የህይወት ደህንነት የህይወት ዋስትና ማግኘት ስላለበት ማህበረሰብ ውስጥ ያለው የማህበረሰብ አባላት ሚሉና እሱንን የማረጋገጥ ሁኔታ ነው እና መሰረታዊ የሆኑ ፍላጎቶች የመጠለያ፣ የምግብ፣ የአልባሳት እነዚህ እና መሰል ፍላጎቶች መሟላታቸውን ወይም ደግሞ በተቻለ አቅም ለማዳረስ በሚቻልበት ደረጃ ቅድሚያ ተሰጥቶት ደግሞ እንደዚሁ አድሬስ መደረጉን ማየት ማረጋገጥ ያስፈልጋል። ይህንን ኃላፊነት በእርግጥ በዋነኛነት መንግስት ሊወስድ የሚገባ ሆኖ ግን በአፈጻጸሙም ላይ ማህበረሰቡ የተለያዩ አካላት እና ተቋማት የራሳቸው የሆነ ከፍተኛ አስተዋጽኦ ይኖራቸዋል። እንዲሁም ማህበረሰቡን በማረጋጋት ደረጃ ደግሞ የሃይማኖታዊ መንፈሳዊ ተቋማት፣ የተለያዩ ባህላዊ ተቋማት፣ ሽማግሌዎች ለልጆቻቸው ደግሞ ያው ወላጆቻቸው አዋቂዎች ልዩ ትኩረት ሰጥተው የስነ ልቦና መረጋጋት እንዲፈጠር የበኩላቸውን ጥረት ማድረግ ይጠበቅባቸዋል። ባለሙያዎች ካሉ በአካባቢው ደግሞ የስነ ልቦና ባለሙያዎች ይህንን ሂደት ሊያግዙ ይገባል እና በዛ ትስስር እና መተጋገዝ ማህበረሰቡ ወደ መረጋጋት መመለስ የሚችልበት ሁኔታ መፍጠር ያስፈልጋል። ነገር ግን ቀጣይ የሆነ ክራይሲስ ቀውስ፣ ለምሳሌ ጦርነት፣ መፈናቀል በቀጣይነት ያለ ከሆነ ይህንን ነገር ለመተግባት አስቸጋሪ። ስለዚህ የቀውሱ ምንጭ እንዲደርቅ ወይም እንዲቀንስ ማድረግ ከሁሉም የሚቀድመው ነገር ነው። ስለዚህ እነዚህ ነገሮች ተፋፈው የሚሰጡበት ጊዜ ማህበረሰቡ ወደ ማረጋጋትና ከአስቸኳይ ጉዳይ ወጥቶ በተረጋጋ ሁኔታ ሌሎችን ነገሮች አቅዶ ወደ መተግበርና ወደ አዘቦት ህይወት
ወደ መመለስ ሊያመራ ይችላል ማለት ነው። ወይም የማምራት ድሉን እንጨምርለታልና ከሞላ ጎደል እነዚህ ናቸው። እንግዲህ በዚህ ሂደት ውስጥ ምን ያላቸው አካላት በርካታ ናቸው። ለመንግስት ብቻ የሚሰው ነገርም አለ። ስለዚህ በዛ አካባቢ ያሉ ተቋማት ምን አሉ፣ ማን ምን ማድረግ ይችላል የሚለውን ነገር ቁጭ ብሎ የድንገተኛ እቅዶችን ማቀድ እና ማውጣት ማስተባበር ከመንግስት ሊጠበቅ ይችልም። ግን እነዚህ ሁሉ አካላት ግን ምን ይጫወታሉ ማለት ነው። ስለዚህ ከግለሰብ ደረጃ ጀምሮ በተቋማት ደረጃ በተለያዩ አደረጃጀቶች ውስጥ ያሉ የማህበረሰብ ክፍሎች የየራሳቸውን ሚና እንዲጫወቱ የማስተናበርና የማስተባበሩ ሁኔታ ልዩ ትኩረት የሚሻ ነው እና መንግስት ይህን ነው የመምራት የማስተባበሩ ሁኔታ በትክክል መከወን ከቻለ ማህበረሰቡ ውስጥ ራሱ በጣም በርካታ ግብዓት አቅም አለ። ያንን አቅም መጠቀም ያስፈልጋል። በተለይ በእንደዚህ ባለ በክራይሲስ ወይም በቀውስ ወቅት ዶክተር ዳዊት አሰፋ በኢካ ኮተቤ ሆስፒታል የአእምሮ ስፔሻሊስት ሐኪም በህይወት ገጾች ሬዲዮ ፕሮግራም ተገኝተው ውድ ጊዜዎትን ሰጥተው ለሰጡን ይህን የመሰለ ትምህርት እጅግ አድርገን እናመሰግነዎታለን። እሺ፣ እኔም አመሰግናለሁ። ሰው ልጆች ፍቅር ለሰው ልጆች ሰላም